سلام እንዴት አላችሁ? ሰላም እንዴት አላችሁ? ውድ የዩቲዩብ ቤተሰቦች እንዴት አላችሁ? ዛሬ በሌላ ቪዲዮ ከኤፊ ጋር ተመልሻለሁ። ዛሬ ምን እንደምን አረጋ? What's good everybody? እንዴት ናችሁ? ዛሬ እንደተለመደው ቆጥሮ ይሄ አንተ ቪዲዮ እሺ ዩቲዩብ ቻናል ዛሬ ያለ ነው ከሮዚ ጋር ቲኬ ማክስ ነው ቲኬ ማክስ ነው እንዴ ያሳየልን ቲኬ ማክስ አዎ ቲኬ ማክስ ማለት በትንሹ ስናብራራው ሰከንድ አንድ አዲስ የቤት ዕቃ ምንም የሌለበት ነገር የለም ዛሬ ከሷ ጋር እዚህ በመግባት አብዛኞቻችሁ እዚህ ያላችሁ ሰዎች በደንብ ታቆታላችሁ ይሄ ተስፋ አረጋለሁ ሌላም አለ ሌላም አውሮፕላን አለ በጣም አለ ያ መሰለኝ አለ እና እዚህ ያላችሁ ሰዎች ደግሞ ታቆታላችሁ ምን አይነት ቤት እንደሆነ እና ወደ ውስጥ እንግባና የተለያዩ ቻሌንጆችን ነው ይዘን የመጣነው ወደ ውስጥ እንግባና ምን እንዳላችሁ እንድንል በነገራችን ላይ ወርሰን እስቶች በነገራችን ላይ ቲኬ ማክስ እዚህ ምሽት እንዳለ ሳይሆን ግማሽ ሰከንድ አንድ ነው የተደረገ የተደረገ ሆኖ ግማሽ አለው እይ this is the funny thing እኮ እግዚአብሔር በጣም እንዴት እንደሚያስብሽ ላሳይሻለሁ ለምሳሌ ያውን 39 ያውን ይልክ አሁን ይሄ ባክ ግን እንትን እኮ ነው ትልልቅ ብራንዶች ናቸው 29 ነው አረ 22 ነው ምን ብሩ አዎ ኦኬ ዲስካውንት ነው ማለት ነው አንዴ መጥቼ እግዚአብሔር ይመስገን አሁን 79 የሚያስደነግጥ ፕራይስ ስላየሁ ነው ኖ አንተ ያልከለኸው ውድ ነው እንዴ አሁን ውድ ነው እሄ ስንት ነው እሺ ገምጭሽ ዝም ብለሽ ገምጪኝ 80 ብር ያው 79 አረ አይተሻል አላየሁም ለማንኛውም ቤትዌይን ነው የሚመስለው ከታች ጃኬት ቦርሳ ምናምንና የተለያየ ቤት ስለዚህ እንዳለ ይሄ የሴቶች ባግ ነው ማለት ነው በዚህ በኩል ያለው አይ በቃ ያው ለዊንተር አሁን ደሞ እዚህ ጋር ደሞ ዊንተር ጋውኖች ምናምን ነገር ግን ይሄ ትልቅ ነው በጣም ቻሌንጁን ግን ነግረሻቸዋል ምን ልናደርግ እንደመጣን በዋናነት ማለት ነው እኔና ኤፊ ራንደምሊ ልብስን መርጠና ከዛ በኋላ ጠባብ ሊሆን ይችላል ሰፊ ሊሆን ይችላል ራንደምሊ መርጠን እናየዋለን ማለት ነው እኛ ላይ እጇን እንትን ብላ ትላለች ስቶፕ ስላት ታቆማለች ስቶፕ ስቲንግ አቆማለሁ ከዛ በኋላ ምን መርጠው ጫማ ሱሪ ሹራብና ጃኬት ሙሉ ማለት ነው ሙሉ አውትፊት ሙሉ አውትፊት እንመጣለን እላይ ነው መሰለኝ እላይ ነው የጃኬት ብቻ ነው የሴቶች እዚህ ነው የሴቶችን መጀመሪያ እዚህ እንመረጥ ተዛላ ነው የወንድ ምን ያለበት አንቺ የሚወንድ ነው የሚወንድ ለምን ያንቺ የወንድ የኔን የሴት አናረጋግ አይ የወንድ ይሻለኛል ምን ይሻላል ያንቺ የወንድ አንቺ የወንድ ይሻላል እሺ የሴት ይሻለኛል ውሽ ኖ ኖ ኖ አልገባሽም እንዴ አንቺ የሴት አንቺ ወንድ እኔ ሴት እንዴ በጣም ያስቀው ኦኬ ስለዚህ አንተ ከዚህ ነው የምትመርጠው እኔ ከዚህ መርጣለሁ እሺ ነው መጀመሪያ ከላይ ከምን ከጫማ አንጀምር ከጫማሽ ከጫማ አንጀምር የሴት እኔ ሴት ሳይ ነው እንደዛ ነው ፈኒ ሊሆን የሚችል ያ አዘርዋይስ what's the funny thing እሺ ኢማጂን አሪ እስኪ እሺ ደላ ነው ሰማ በማክስቱ No, I'm not going to be able to do this. Hey, just the interesting... Okay, I'm not going to be able to do this. I'm not going to be able to do this. No, I'm not going to be able to do this. No, I'm not going to be able to do this. And this? No, I'm not going to be able to do this. No, I'm not going to be able to do this. Brand. I'm not going to be able to do this. I'm not going to be able to do this. I'm not going to be able to do this. Very good. በነገራችን ላይ ሮዚ እንዴ ድርቅ ካለሽ ድርቅ ሐሳቧን በፍጹም አታስቀይባት እሺ ምንድን ነው ይፈልግሽ ምን አይደለም ቢያንስ እንኳን ፍላት ሆኖ አይደለም ቢያንስ ፍላት ሆኖ የሆነ የሴት የሚመስል ነገር ምን ታዲያ ምን ትርጉም አለው እንዴ እኔም አንቺ ምን ወንድ ብናረግ ይሻል ይቀላል አረ ይሄንን አርጓል አለ ጂ ዲ ነገስ ዋዘብ አይደለም እንደዚህ አይነት ነገር አዮ እንደዛ ማዝንት ይመስልሻል ገምጭ 60 ብር ልግዛልሽ ሮዚዬ አመሰግናለሁ እኔ በእናት ፍቅሬን የምገልጽበት በቃ ስማ እንደዚህ አይነት ጫማ ልበሳ በኢየሱስ አውነቴን እኮ ምን ይሄ እኮ ኖርማል እኮ ነው እኮ ራንደም እናርጓት አይደል መርጠሽልኝ እኮ አይደለም እሺ በቃ ራንደም እሺ መምረጥ ትችላለህ ራንደም ኖ ራንደም ስቶፕ ትኛለሽ እኮ ስቶፕ ትለኛለች እኔ አቆምና የደረሰልኩትን እሺ መረጥ ከዛኛው ይሄንም አየ ነው ያላየነው ሼልፍ ላይ ይዝና ኦኬ አሁን ለምሳሌ ነይ ላሳይሽ ለምንድን ነው ቢዚ ሆነው በቃ አሁን ስቶፕ ትኛለሽ እኔ ያላየ አጥቲ አንቺ አጥቲ ዙሪ ኦኬ እሺ ስቶፕ በይ ስቶፕ ብያለሁ ዝም በለው ጠርጎ ሄዶ እዛ ጋር ደርሶ እፍርት ነው አልጮት እ
አይሆነኝም የሚባል ነገር የለም አረጋው እና ቆይ አይደለም አይሆነኝም ሳይሆን እኔ ስታፕ ያልኩት አሁን ስታፕ ካልኩት ከዚህ ጀምሮ ነው እንጂ ይሄ ከዚህ ደም ያረግ እዚህ ጋር ነው ደረሰልሽ አይደለም እዚህ ጋር ነው ደረሰው አይቼዋለሁ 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 አታፋፍር በቃ እሺ ካሜራ ነው ሙድ ከባድ ነው ቶ ሪፕሌይ ባለፈው በእንጀራው ሪፕሌይ አድርጊ አይቼዋለሁ እንድገመው ድጋሚ እሺ እሱ ነው ይቅረጸኝ አንቺ ስቶፕ በይ እሺ እሺ አቲ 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 አንቺ ايريش دقي دقي والله دقي ايوا كيتينيو شيرف جمركو بالين اسوا جربا جمرنا كن جمركو بالين اندزي يمطالو جمركو بالين جمر يالو ستوب ساي جيتينيو غانو شيرف ازيغا ايوا ايوا اتشطاتو هانو زالا يونو اه ساشي اندغرو سوري اندغرو اندغرو يلا no this is say and the grill lemon ani mi anchi mi wond narqo wow chi chamari finat chin gizalin bayhon o tabrakarakach gizalish lekramt dem chi bayhon gizalin ehin ligzalish please wa gozu weni allah ye aro agoni it gin haya rabber this is literally eko like in the balinsha gamnamna betam tilek breshka breshka በጣም ነው ሞዶ ብሬሽ ካብራን አይ ደስ ይለኛል ግን ጫማው ነው አይደለም እኛን እሄን ቀዩ ኦ ቦቲ አዋሪፍ ነው ቦቲ ስን ቁጥር ነው አንተ ያ በቃ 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 ይዳስ ገባል ይዳስ ገባል አንተ ለብቶኛል አንዶም በቃ ይሄን ልበሰው እሺ በቃ ይሄው ይሄን አረጋለሁ በቃ ይሄን ልበሰው ወላሂ በቃ ኖርማል ነው ሸበጥ ሸበጥ ይሄ አንተ ሸበጥ እንትን እኮ ነው ሸበጥ እሺ ይሄ እኮ የወንድም የሴትም ይሆናል ዳገራችን ጫማ በዘመናዊ መልክ ፋሽን ሆኖ መጥቶ ሶ ከዚህ ከላይ ከላይ ከዚህ ከላይ ይሄ ሹራብ ነው እኮ ከላይ ሆዶ ሆዶ ልትጋባ ነን ተሰብስበን ዙሪ አሁን ከተ ጀምራለሁ ስታፕ አራስከም ግን እሺ እሺ ትችግሪ አንሱሪ ሱሪ ኦኬ ሱሪ ወታኒ ኢማጅ ታማሪፍ ነው የሚመስለኝ እኔ ሳለ ግዚ እግዚአብሔር እሺ ሱሪ ሱሪ እሺ ሶሪ ጀስ ሱሪ ናርግ እኮ እና ሌላስ ምን እንደሆነ ምን ሌላ ምን አለታል ናያ አረ ቢስሚላ እሺ እሺ አሁን ትዞራለሽ አንድ ሁለት ሶስት ጀምር ያለ ስታፕ ዋው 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 እረበየ ልኩን አገኘ ግን አንተ በጣም ፋሽን ሳይወጣ ልኩን አገኘ ልኩን አገኘ ሱሪ የሷን ግን it's going to be funny ለምንድን ታውቃለህ የወንዶቹ ዳለ ግብብብዬ guys ግን አሪፍ አሪፍ ቃት አገኛላችሁ እዚህ ስምላችሁ ያምር ሲሪየስሊ ሰከንድ ነው ሰልባጅ ዩኤስ ዩኪዮስት ሸጣ ሰልባጅ ሆኖ እንዴት ላይክ ታግ ምናምን ታግ ነው ሾው ሚ ዘ ታግ ምንድን ነው ያር እንዴ ይሄማ ዋጋ ነው ታግ የለው ግን አንዳንዴ ታግ ያለው አገኛለሁ ካረገው ታስገባለሽ እሺ ያለችን ግን ሰምታችኋል ብዙ ጊዜ እዚህ ገዛ ታግ አገኛለሁ እውነቴን ማይት ይችላል ሲጀመር ቲኬ ላይ የሚሸጠው እንዳለ ብራንድ ነገር ነው ባይዘው የምሬ ነው ጃኬት ጃኬት ደንበኛ ነች ላይ ደንበኛ ነች ምን ታወጫለ እሺ ጃኬት ላይ በዚህ ጋር አህ ጃኬት ያስፈልጋል ለይ አዎ ዋናው እይ በዛ ጋር ይሄው ዝጋጃ እሺ ቆይ ሴትዮዋ ሶሪ ከዛ ጋር ነው መመጣው እንዴ? እሺ። ሰው ጀምሪ። ስታፕ። በለው ይሄ ነገር እግዚ አንቺ? አረ ይሄንማ ጃኬት ብዬ ቶ ቶ ቶ ቶ። እንዴ ጃኬት ማለት ልክ እንደዚህ አይነት ነገር ራንደምሊ ነው የመረጥን ያለ ነው። አታፋፍሪ። አፋፋ። ይሄ እኮ ጃኬት አይደለም እሱ የመረጠው የሌለ እኮ ነው። ዋው ይሄ ጃኬት ያማ። አሁን ነይ ወደ ላይ ንግና የወንድ ሴክሽን ጋር ደግሞ ለሷ እንመጣለን። አው ለሂ ለሂ ያ ሮዚን ቦንድ ልብስ ማለት መጀመሪያችን አንተ ነው የመጀመሪያ ታዲያ
እሺ ግን ያው እኔ እንደምታቆት ነው ሁሉ ጊዜ የሆነ ሳፋ ሳፋ ያለ ነገር ይመቸኛል ስለዚህ ላይክ ኖርማል ነው የሚሆነው እኔ ላይ ያንተ ግን ይሸፍንልሃል ባይሆን ይሄ ካፖርት እና ታዲያ ከካፖርቱ ጭም ግን አንተ ማይት ይፈልጋለህ እሺ ፖይንት እኮ ኢንተርቴን ማድረግ ነው እንዳትወርቅ ለማንኛውም ሌላ አንቲ ግን እንዳትሰጥ እሺ ሱሪ አሁን ነው ጫማ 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 ነው አው በየ ኢማጂን ግብዳ በረባሱ ጫማ ምናምን ሲደርሳ የወንዶች ይታለች ሰማ ሁሉ ጊዜ እንደዚህ ቢዚ ነው ለየምር በጣም ያው ኮላ ነው የወንዶች ጫማ ለምን ከሱሪን ጀምራለን ይሁን እሺ ከዚህ ጋር ነይ አዮኔ ካሜራማን ያዝ አንቺ ከዛ ትጀምራለሽ ነይ ጀርበይን ሰጥሻለሽ ጀመርሽ ንገሪ ጀምራለሁ እሺ ንገሪ ጀምራለሁ እሺ ስቶፕ ያዥ ايه قي تاغ ያለበት قي تاغ ያለበት አረጋ አረ እሺ ጥቁሩ ነው እሺ ጥቁሩ ነው እሺ ወይኒ ጉዴ ወይኒ እዩ ታረጋ ነይ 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 ቶሎ ቶሎ ነይ እሺ ማን ሊዞ ነው ጫማ ደሞ ነይ አሁን ጫማ ነው እንዴ ቲሸርት ነው እንጂ ጫማ ጫማ ነው ፈልገው አልፈልገው እኔ ምርጫ ነው ይሄው እዚህ ወይኒ ሰማ ሰማ ይሄን ጫማ እንዴት አየው እሱኮ የካውቦይ ጫማ አንተ ያዝ ያዝ ጀምሪ ከዛ ጋር ጀምሪ ከዚህ ጋር ለምንድን አንተ ፍለፊቱን እንዴ ለምን ጀርባን ተጣለ ከጀርባ ጀምሪ ጀምሪ ንገሪ ጀመርሽ ጀምሪ አለ ስቶፕ ያዥው እስቲ ግን ወላይ ጀምሪ አለርከ ተነቃነቀለ አይ ዶንት ኬር አይ ዶንት ኬር በቃ ያዥው ታነቃንቀለው እኮ ቀልድ አይደለም አይ ላይክ ዲስ ኢዝ ራንደምሊ ነው እኔ እና ያጁ ሁለቱ በአላ ይሁን እሬላ ያጁ አንሹ አንሹ እሬላ ሙድ ግን አይነፋም እኔ ግን ታነቃንቀለው አይ ዶንት ኬር ዊ ዱ ናት ኬር ወይኔ ጉዲ ደረባሱ አይ ሩዚ መጨረሻሽ እንደዚህ ይቃ ወይኔ አረ ቲሸርት እሺ ኦኬ እሺ ጃኬት ኦኬ ከዚህ ወደዚህ እንምረጥ እሱ እዚህ ጋር ስላለ እኔ እዚህ ጋር ነኝ ከዛ ወደዛ ነኝ ከማል ጀምሪ በቃ ከዚህ ሰው ይወል ጀምር አ ጀመርኩ በይ እሺ ጀምራለሁ ስቶፕ ቡኒው ቡኒው ማች አርጎ ቁጭ አረ ላሽ ምን እንደሚያክል ያ አረ ይፊ አረ እግዚአብሔር አረ ይሄን ማል አረጋም አረ ያጂ ካማረብሽ ይገዛልሻል ነይ አንተ ቋሪ ፋሪፍ ነገር ነው የመረጥከው እሺ ልብሱን ከፈርገው እንትን ይያለብ ነው እየቆሸሸብ ነው ያኛው ሱሪውን ያልኩት ቲሸርት ሄው ቲሸርት እሺ ከዛ ከኋላ ጀምር እንጂ የሷን ግን አይቷ ሄረና አይ ጀምሪ ጀመርኩ ፖዝ እስቲ ሰማያዊ ነገር ኤስ አረ ፖሎ ዴዩ አየታጉን ታጉን እያየ ነው እሷ እሺ እሷ በቃ አለቀ ጫማሽን ያዝ ነይ ወደ ፊቲንግ ሩም እ ቦክሰር ልምረጣ ካልዚስ ከዛ እኔ እኮ ቦክሰር ከመረጥኩ አንተ ምን ልምረጥ ነው ለማለት ያከታ እንከታ ስማ ቦልድ ልብስማ አንቺ እሺ ምን ኮንቴንት ካፈን አይ በቃ የት ነው ፊቲንግ ሩም ወደታች ነው እንጂ ፊቲንግ ሩም አንተም እኔም አንተም አንድ ነው እንዴ መሰለኝ አርገሽ ፊቲንግ ሩም ወደታች ነው ጋይስ እዚህ ውስጥ የሚበላ ነገር ራሱ አለ አ የምር እንደ ሱፐርማርኬትም ነገር አለ አ ኖ ቸኮሌት ምናምን ብቻ አይደለም የገበው ሱቅ ነው በጣም ብዙ ነገር አለ አይ ኖ የቤት ዕቃ ራሱ ጭምር አለ ምናምን ምናምን ነገር ምን ይላቸው ነገር አለ እሺ ፊቲንግ ሩም ወይ ቤት ለማሰላት አለ ፊቲንግ ሩም ግን እኮ የወንድሜ ሴትም እንዴት ሊሆን ይችላል ሀቢቢ አንድ ላይ ነው አረ ይፊ ግን እሺ ስትዋረድ እሺ ናስ ዝናስ ዝናስ እሺ አይደለም ስለዚህ የኔን መጀመሪያ አንየዋ እሺ ግን ስማ ልብስ ለብሽ ወጣ ይችላልው እንዴ ተናገር ቀይረን እዚህ ጋር ሶሪ አንድ ወን ሚኒት አርገነው እዚህ ጋር ነው ታውስ
አዎ ቀይረን እዛ ጋ እሺ እንትኑ እናቆም አቆም ማይኩ እንዳረሽ ደሞ እሺ ልብሳችንን ይዘን ሙጣ እንዴት ነው እናረጋው አይ እዛው እዚህ ጋር ፍለግት ያለው ጋር ግቢ ኦኬ እሺ አርገሹ ነው እዚህ ጋር ሶስ እንኳን ጫማውን ለምን አረጋው አይቻልን ተባለ አንዴ ጫማው ግን እዩ የኔ ማለት ንገር እግዚአብሔር እኔ ደማትሪክስ ምናም ፊልም ካያችሁ ይሄን ነው ልቆ ያሳየን እኔ ባይ ዘ ዌይ ሱሪው እንደሆነኝ ስነግራችሁ በታላቅ ሲሪየስሊ ግን አይሆንም ምን ላይክ ሱሪው እኔ አየሁት ይሄን ነው ልቆ አንድ ጊዜ ያሳየን ቲሸርቱ ምን ኢንሻአላህ ልቆ አለው ምንም አይደለም የኔ ይደብር ተራሽ አይደለም ይሄ ይሁን እንዳለባበስ ነው መርጦ የመጣው ቀይሮታል አ አልጮት በቃ ቶ በቃ አልጮት ማላልጭ ላይፍ ላይ ለምን ጀዋት ነው ጫማው ማረግ አለበት ባይዘውሽ ነገር ጫማው እናረጋል ግን ያልገባሽ ምንድነው ታቀያለሽ ስፖርተኛ ነኝ ላይክ መስቀያ የሆነ ሰው ነስ ባል ምንም ባረክ እኔም እኮ ስፖርተኛ ስለሆንኩ ነው ባይዘው ሱሪው የሆነኝ ግን ሱሪው ነው ይውት እናት ይተሙት ይውት በቃ ሆኖኛል ሆኖኛል ማለት ይቀላል ወይኔ ስዘጋ አስቦል እንደዚህ ቢለብስ ግን ላይክ እንትን ነው የሚመስለው የሆነ አቁሙላ ፎቶ አንሳ ያንተ ግን ሲያስቅ ወይኔ አላህዬ ስድስት ነኝ ያስገባል እኮ ኦኬ ኦኬ ወይኔ ጉዲ አሁን የምጨንቀው አላ የሰኔው ግን የሆነ ገበሬ አመስለው እንኳን ያኔ ይሁን ጋንግስተር እግዚአብሔር እና ልንገር ምን ልንገራችሁ ይሄ ጫማ ማለት ፍራንስ ምናምን ካየ ኒውዮርክ ሲቲ ላይ ምናምን ይሄ ባሌንሲያጋ ምናምን እንዲህ ፋሽን ሆነ ሱሪውም ደግሞ ሴም ሼት ያኔ ኤቭሪቲንግ ማለት ጃኬቱም እንደዚህ እኔ አሁን የምመስለው የሆነ በጣም እንትን ክላሲክ ሰው you know ምንስላ አምጥጣ እኔ ቦታ እኔ ዲቢያን ላይክ መንገር ላይ ዲቤት ሰው ሁሉ ዋው ስታይል ለምና ሊለኝ ይችላል ገብተሻ በቃ ያሽዋን ግን እይት ጫማ እይ ሲጀመር ሰከንዳ እንዳላለም ሰከንድ ስሪ ነው ጫማው የምሪ ነው እንዴ በጣም ላይክ ከመጠለቁ የሆነ ቦቲ ገረጋንቲ አይደለም ጃኬቱ ኖርማል ነው ማለትም ኖርማል ነው ወይኔ ኖርማል ነው ብርድ ሰዓትናም ለብሰው ራሱ ብትወጣ እስቲ እኔ ዝም ብላችሁ እት ኖርማል ባይ ዘ ዌይ መሸምቀቅ እችላለሁ ሸምቀቀዋለሁ አዩ ጋንግስተር ነው ሸምቀቀዋለሁ አዩ ሸምቀቀዋለሁ ዋው ዋው የምሪ ነው መሸምቀቅ ኤኒዌይ ኤኒ መስላ አረስ ኮልቆ ጨምቆኛል በኢየሱስ በቃ ኤኒ መስላ አልኪ አልኪ ያንቺ ግን የሌለ እግዚአብሔር ነው ያማን ነው ፈንም ያረጋው ያንተ ነው ፈንም ያረጋው ግን በደም ፈናል አደረጋ መስቀያ ስፖርተኛ ነኝ ምናምን ያው ኖ በደም ፈናል የሴት ሲጀመር የሴት ልብስ አይመስልም የወንድ ልብስ ነው ያኔ እኮ አሁን ላይኮ ግሬ ገባው ዓለም ላይ የኖር ስለሆነ የሴት የወንድ የሴት የመስል ያኔ ግን በጣም ተለቀ ግን ሱሪው ግን አንቺ ለዛ ኤግዛክትሊ ሄ ካውቦይ ያንተ ግን ጫማው እኮ ግን አይተሻል እኛ አገር ቤት በኢየሱስ ለለ የነበረው ክብላ አረዘ ጋይስ ግን አወቀው ጫማው አወቀሽ ያኔ ጫማ እኛ ስናረግ የነበረው ሸበጥ የሚባለው ጫማ ሸበጥ የሚባለው ላይክ በአዲስ ፋሽን መጥቶ ማለት ነው በአዲስ ፋሽን እና ኤኒዌይ የዛሬ ቪዲዮ የሚመስል ነበር ቲክማክስ ሆፕፉሊ እናንተም እኛም ፈን አድርገናል በሚቀጥለው ደግሞ ማለት ነው ላይክ የሆነ ላይክ ከሁሉም እንትኖች ማለት ነው ቡቲኮች የሚባለው ኢትዮጵያ ውስጥ ካሉም ቡቲኮች የትኛው ቡቲክ ነው ዩኬ ላይ ያለ ርካሽ ኦኬ ኦኬ ያ ይሄ አይደለም ይሄ ርካሽ አይደለም እንደው ነው የሚሸጡት ቃራው ውድ ነው እና
ركاشو انا فير يونه واغا جن لبسو ماي بركتم ركاش سلاهونه مشا ساي لايك اند ذا شين لاي منام دال لبسو تاون يشين لبسوچ بزو غيزي سوريو نو ميبركتم Subscribe ማድረግን ሳቻል በነገራችን ላይ ላይክም አርጉ ሼርም አርጉ ሰብስክራይብ የለቀኩኝ ምስራለሁ ቀጣይ በሌላ ቪዲዮ እንገናኛለን ራቲማን ማምባክላት ፈም ሪል ባድ ማንቲንግ ነው anyway የዛሬ ቪዲዮ እንመስል ነበር ባይ